ምስክር አድርጊን። ወፌ ሰንብታ ሰንብታ መጣሽ ለፍልሰታ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ። የአምላክ እናት ሆነሽ እያለ አማላጅቱ ለፍጥረት እንደምን ችሎ ወሰደሽ ተዳፍሮ ያመልአከ ሞት። ሞትማ ለመዋቲ ነው እጹብ ያስብላል ሞትሽ። በጥር ረፍትሽ ሆኖ በነሐሴ ነው ቀብርሽ። ይህን ባሰብኩ ጊዜ ልቦናዬን እጅግ ገረመኝ። ቢያንስ ለአንድ ቀን እንኳን ቶማስን መሆን አስመኘኝ። ውዳሴን ከቅዳሴሽ ጋር ስሰማው እኔን መሰጠኝ። ከአባቶቼ ቃላት ተውሼ ቅኔ መቀኘት አሰኘኝ። ይናፍቀኛል ሌሊት የሰማዩ እልፍኝ መብራት ወፌ የኔ እመቤት ወፌ የኔ እመቤት በክንፍሽ ጥላ ጋርደሽ በክንፍሽ ጥላ ጋርደሽ ከልጅሽ ስፍራ ወስደሽ ከልጅሽ ስፍራ ወስደሽ ፍልሰታ የመጣች እንደው ልጅነት ይታወሰኛል። ዘወትር ባሰብኩት ቁጥር እጅግ ይናፍቀኛል። ትዝ ትዝ ይለኛል በአንድነት ሆነን መጾም ማስቀደሱ፣ ወንጌል መሳለሙ፣ ደግሞ ሜጣን ጢሱ፣ በደስታ ማመስገን እንደ ካህናቱ፣ ለቁርባን መሰለፍ እንደ ሕፃናቱ። ትዝ ትዝ ይለኛል በረከት ሲታደል ለማግኘት መሻማት፣ ድንገት በሚወርደው በዝናብ መመታት። በነሐሴ ክረምት ልቤ ይረበሻል። ትዝ ትዝ ይለኛል እንዳልቆምብሽ በግራ እንዳያሰቃየኝ መከራ ወፌ ነፍሴን አደራ ወፌ ነፍሴን አደራ አንቺን ስለምን ስለምን ደግሞም በልጅሽ ሳምን ሲኦል ይብላኝ ወይ እኔን ሲኦል ይብላኝ ወይ እኔን። በዳንኪራ ምን ቢረክስም አንደበቴ በክፋት ግብር ቢጠለሽም ማንነቴ አልዘነጋም ያረግሽውን በሕይወቴ። ላንቺ የምስጋና ቃል የትኛው ፊደል ይበቃል? በደፈናው እንዲሁ እጹብ መንክር ያስብላል። የሰማይ የምድር ንግሥት ወለተ ሐና ቡርክት በክንፋቸው ተስለሽ ያዩሽ የመላእክት ናፍቆታቸው ነሽ። አንቺ የዳዊት ስር ነሽ የሕይወት ውሃ ምንጭቱ፣ ዘመናት የሚጠብቅሽ የአዳም ተስፋ ሕይወቱ። የትንቢቱ መደምደሚያ የነቢያት ቃል ትርጓሜ፣ የጠቢቡ ሰለሞን ርግብ የሔዋን ልቅሶ ፍጻሜ። መልክሽ ጻዕዳ የአምላክን መልክ ይመስላል፣ ዕለት ዕለት እንዲሁ ሲያዩሽ መኖር ያሰኛል። አንድስ እንኳን በጎ ምግባር ከኔ ዘንዳ ባይገኝም ላፍታም እንኳን ለብቻዬ ልትተይኝ አልፈቀድሽም። እናትሻ በልቤ አገር ያገኘሁሽ መስቀሉ ስር እሳት አዝላ እሳት አዝላ እሳት አዝላ እሳት አዝላ ወዴት ባከነች ከገሊላ ወዴት ባከነች ከገሊላ ካረፍሽበት ከዚያ ስፍራ
ሽፍቶች ከበውሽ በዚያ ቆላ አይኖችሽ ፈርተው ስለነሱ እንባዎችንም አፈሰሱ። የኔ ይጥፋልሽ ሁለት አይኔ የኔ ይጥፋልሽ ሁለት አይኔ ባንቺ ፋንታ ባንቺ ፋንታ እኔ በስደት ልንገላታ። ምን ብበድል ምን ብከፋም ምን ብፈተን ምን ባጠፋም ካንቺና ከልጅሽ መሸሽን አልሻም። የህይወት ፈተና ጉዞ ልቤን በድካም ሲያዝለው የዓለም ሁካታ ጩኸት መንፈሴን እጅግ ሲሰርቀው ከደጃፍሽ ስር ቁጭ ስል በስምሽ ነው ምጽናናው። የአስራት ሀገርሽ ኢትዮጵያ ጽኑ ህመምን ታማለች። በተስፋ በእንባ ሆና አንቺን ትማጸናለች። ትንሣኤሽን አብነት አርጋ ትንሣኤዋን ትናፍቃለች። እኔን ይጭነቀኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ ሽፍቶች ከበውሽ ሲማከሩ አይኖችሽ ፈርተው እንባን ዘሩ። ነይ ከልጅሽ ጋር ድንግል አትለይን ስንጠራሽ በኪዳንሽ በምህረትሽ በጓዳችን ተመላለሽ። በመግነዝሽ ጫፍ ሰበን በምልጃ ጸሎትሽ ባርኪን። በህይወት አዙሪት ድካም በዓለም የጠፋንኛን አስታርቀሽ ካንድ ልጅሽ ለትንሣኤሽ ምስክር አርጊን። ወፌ ሰንብታ ሰንብታ መጣሽ ለፍልሰታ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ